ሰላም ጤና ይስጥልኝ እንደምን አላችሁ የተከበራችሁ ውድ የፍራቲው ቤተሰቦች በጣም የሚያሳዝን መረጃ ነው ይዘንላችሁ የመጣ ነው እስካሁን ማመን አልቻልንም እንደራሳችንም ብዙዎቹም ይሄን ነገር ሰምቶ ማመን ከብዷቸው ነው ያለው በዚሁ በዩቲዩብ መንደር ላይ የምናቃቸው ጥንዶች ፍቅረኛሞች በዩቲዩብ መንደር ላይ በጣም ብዙ ተመልካች አላቸው ዩቲዩብን ከከፈቱ ጀምሮ ወደ 19,353,446 ቪው አላቸው ሰብስክራይበራቸው ደግሞ ወደ 146k ወይም ደግሞ 146000 ነው እነዚህ ሁለት እንዶች እንግዲህ እዚህ ዩቲዩብ ላይ ከመጡ አንድ አመት ከስድስት ወር ነው ፍቅርም የጀመሩት አንድ አመት ከስድስት ወር ሆናቸው ነው ያለው ከዚህ ቀደም አንደኛ አመታቸውን ቀለበት አድርጎ አክብሮ ነው ያሉት ከዚህ ቀደም ያው እነዚህን ሁለቱን እንዶች ፕራንክ ሲሰሩና እናቃቻለን የተለያየ ቻሌንጅ ቪዲዮዎችን ሲሰሩን እንመለከታቸዋለን ነገር ግን ያሁኑ ፕራንክ እንዳልሆነ ተናግራን ያለችው እነዚህ ሁለቱ እንዶች እንግዲህ ፋኒና ሳምሪ ናቸው ለማመን የሚከብድ ነው በጣም የሚያሳዝን ልብ የሚነካ ነገር ነው ካሁን በኋላ በፍቅር እንደማይቀጥሉ ተናግራን ያለችው በምን ምክንያት እንደተጣሉ ወይም ደግሞ ፍቅራቸው ለምን መቆም እንደቻለ ምንም የተናገረችው ነገር የለም ነገር ግን በዩቲዩብ ላይ ስንመለከታቸው በጣም እንደሚዋደዱ በጣም ሳቂታ ናቸው ሚላዩ አይመስሉም ግን አሁን ካሜራ ፊት ነው እንጂ እንደዚህ ፍቅራችን ያለው ከኋላ ብዙ ችግር ነበረብን ይሄንንም ደግሞ በተለያየ ጊዜ ልንፈታ ሞክረን ነበር ይሄ ችግር ሊፈታ ስላልቻለ አሁን ወደ መላየት ወስነን ያለው ብላ ነው የተናገረችው ፈጣሪ አንድ ላይ ያጣብቃል ባይም ደግሞ ይለያል የሚል ሐሳብ ነው ያለው የዚህ ቪዲዮ ሐሳብ እግዚአብሔር ሲፈቅድ አብረን ኑራለን እግዚአብሔር ሳይፈቅድ ደግሞ ተለያያለ ነው ሐሳቧ እዚህ ዩቲዩብ ላይ ሲንገባ ፖለቲካው ምኑ አለ እሱን ማየት የማይፈልጉ ብዙ ሰዎች አሉ ግን ወደዛ ደግሞ ሲንገባ የሚያዝናኑ ሰዎች እናገኛቸዋለን አሁን እንግዲህ እነዚህ ሁለቱ ልጆች እዚህ ዩቲዩብ መንደር ላይ ከመጡ በኋላ ወይም ደግሞ ኢንስታግራሙ ላይ ከመጡ በኋላ በጣም ለብዙ ሰዎች ምሳሌ ሆነው ነው ያሉት እነሱን ተከትሎ ልክ እንደነሱ የሚሰሩ ልጆች መጥቶ ነው ያሉት ለምሳሌ እንደነ ሃኒ ማሪ የሚባሉ ሚካስና ሉዋም የሚባል እንዲሁም ሰብለና በዛብ የሚባል ዩቲዩብ ቻናል ላይ በቅብቅ ብሎ ነው ያሉት እነዚህ ሁሉ እንግዲህ ከነዚህ ሁለቱ ጥንዶች በመመልከት ከነሱ ቀጥሎ እንግዲህ ወደ ዩቲዩብ መንደር መጥቶ በፍቅር ወይም ደግሞ ጥንዶ ነው እዚህ ዩቲዩብ መንደር ላይ እየሰሩ ያሉ ሰዎች ናቸው ነገር ግን ደግሞ ብዙ ተከታይ ያላቸው ቪዲዮን ለቆ እንኳን 24 ሰዓት ሳይሞላ ብዙ ተመልካች ያላቸው ሰብስክራይበራቸውም በአንድ አመት ውስጥ እነሱ ከተገናኙ በኋላ ወደ 146000 ተከታዮች አግኝቶ ነው ያሉት ይሄ ደግሞ ብዙ ሰው እንደሚወዳቸው ብዙ ሰው እንደሚከተላቸው ያመለክተናል እነዚህ ሰዎች እንግዲህ አሁን ተለያዩ ሲባል ለማመን ይከብዳል እስካሁን ድረሰኛ ማመን አልቻልንም ነገር ግን በቤተሰብ ደረጃም ልፈታ ሞክረን ነበር ችግራችንን ቤተሰቦቻችንም ሊፈቱልን አልቻሉም አሁን ግን ወደ መለያየት ወስነናል እሱም በሚሆነው መንገድ እኔም በሚሆነኝ መንገድ ብሎ ነው ያሉት ፕራንክ ነው የመሰለኝ ያለው አሁን ነገ ሌላ ቪዲዮ ሰርታ በቃ ጉዳራኳችሁኮ ፕራንክ እኮ ነው የምትለኝም የመሰለኝ ነው ያለው እስካሁን ድረስ ብዙ ሰዎችም እንደዚህ ያሉ ነው ያሉት ግን አርጎት ፕራንክ ቢያረጉት ነገ ሌላ ቪዲዮ ሰርቶ ፕራንክ ነበር እኮ ቢሉን ጥሩ ነበር ይሄን ቪዲዮ ከመልቀቃቸው በፊት ከአምስት ቀን በፊት ማለት ነው አንድ ቪዲዮ ሰርቶ ነበር ሁለት ሆኖ ዘፈር ላይ ሪአክሽን ሲያረጉ እዛ ላይ ስንመለከታቸው በጣም ሳቂታ በቃ ፍቅራቸውን እየገለጹ እየሰሩ ነበር ነገር ግን አሁን ይሄን ስትመለከት ደግሞ ፕራንክ ነው ብለን የምትቀበለው ብዙዎቹንም ኮመንት ስር ለማየት ሞክረናል ሐሳብ ሲሰጡ ፕራንክ ነው ለዚህ አይነት ነገር ከዚህ በፊትም እያደረጋችሁ ነበር ብሎ እየተናገሩ ነው ያሉት ነገር ግን ይሄ ነገር እውነት እንደሆነ ተናግራን ያለችው በቪዲዮ ፍጻሜ ላይም ብዙዎቻችሁ ይሄ ነገር ላታምኑ ትችላላችሁ ነገር ግን ሆኖ ነው ያለው ካሁን በኋላ አንገናኝም አብረን አንሆንም አብረን አንቀጥልም ኢንስታግራም ገጽ አላቸው ኢንስታግራም ገጻቸው ሳምሪና ፋን የሚል ብዙ ተከታይ አላቸው በዛ ላይ ደግሞ አጫጭር ቪዲዮዎችን ይለቃሉ በዛ ላይም በጣም ተወዳጅ ናቸው ከዛም ነው መጀመሪያ ወደ ዩቲዩብ የመጡት ዩቲዩብም ሳይከፍቱ በፊት ኢንስታግራም ገጽ ነበር የከፈቱት ከኢንስታግራም ገጽ ወደ ዩቲዩብ መጡ ኢንስታግራም ገጹንም ካሁን በኋላ ከሱ ጋር የነበራትን ፎቶዎች ማስታወሻዎች እንደምታጠፋ ተናግራን ያለችው ከሱ ጋር ያላትን ትውስታ እንደምታጠፋው ተናግራን ያለችው ስሙንም ያው እንደምትቀይረው ወደ ራሷ እንደምታረገው ከዚህ ቀደም ሁለቱ ነበር ሳምሪና ፋኒ እሱ የራሱ ኢንስታግራም ገጽ እንዳለውም ተናግራለች ፋኒ ሀበሻ ሚል የኢንስታግራም ገጽ አለው በዛ ልትከታተሉ ትችላላችሁ ካሁን በኋላ በኔ ኢንስታግራም አታገኙትም የዩቲዩብ ቻናሉን ደግሞ ሁሉም ነገር እሱ ያቋል አለች ኢሜሉንም ስልቁጥሩንም እሱ ያቋል እስካሁን ግን የማን እንደሚሆን ወይንም ለአንዱ ግለሰብ እንደሚሰጥ አልተወሰነም ወይ እሱ ይወስደዋል ወይ እኔ ጋር ይቀራል የሚል ነገር ነው ያለው እስካሁን አልተወሰነም ይሄ ውሳኔ እንግዲህ በጣም ከባድ ውሳኔ ነው ከኛ በላይ እነሱ ናቸው ይሄን ነገር የሚያውቁት በጣም ከባድ ነገር ነው ቤተሰብ ደረጃ ደርሶ ቤተሰብ ያለወሰነበት ነገር ስለሆነ ለሷ እንግዲህ ከባድ ነገር ሊሆን ይችላል
ነገር ግን ሚቀርባ ሰዎች እኛም በቻልነው አቅም እኚህ ልጆች እንዲመለሱ አብሮ እንዲሆኑ በንገፋፋ የተመረጠ ነው። ብዙ ኮሜንቶችን እየተመለከትኩ ነው ያለሁት። አንዳንዶቹ አሳዛኝ ኮሜንት የሚሰጡበት ሁኔታ አለ። መጥፎ የምትለው ሰው አይጠፋ። የሰው ደስታ ደስ የማይለው ሊኖር ይችላል። እንደነሱ አይነት ሰዎች ደግሞ እንደዚህ አይነት ነገር ባደርጉ ጥሩ ነው። እነዚህ ሁለቱ ልጆች ከዩቲዩብ ምልክ ፍቅራቸው አንድ ላይ ቢሆን ዩቲዩቡ ቀርቶ ራሱ እነሱ አንድ ላይ ቢቀጥሉ አንተ ቀደም ብለህ እንዳልከው በጣም ደስ ይለናል። ደግሞ ባንድ አመት ከስድስት ወር ውስጥ በጣም ብዙ ጊዜ የቆዩ ጥንዶች ነው የሚመስሉት። እንደውም እነሱ ከተናገሩ በኋላ ያንድ አመት ቀለበታቸውን አድርገው ሲያከብሩ ነው እኛ ያወቅነው እንጂ ከዛ በፊት እንደቆዩ ይመስለን ነበር። ነገር ግን ብዙ ቆይታ የላቸው አንድ አመት ከስድስት ወር ነው ቆይታቸው። ከቀለበት አልፎ ትዳር ውስጥ ያሉ ነው የሚመስሉት። ከነሱ ብዙዎቹ ብዙ ነገር ተምሮ ነው ያሉት። እኛም ደግሞ ብዙ ነገር ተመልክተናል። ፍቅርን አስተምሮናል። አብሮነት ምን እንደሆነ አሳይቶናል። በዚህ ዩቲዩብ መንደር ላይ መጥፎ ነገር እያየን እንውላለን። ነገር ግን እነሱ ጋር ስንሄድ አእምሯችን ራሱ እረፍት የሚያገኝበት ሁኔታ ነው ያለው። የሚለቁት ነገር የሚያስደስት ነገር ነው። እንደሌላው ነገር ከፖለቲካዊ ጋር የተነካካ ነገር የላቸውም። ሃይማኖታዊ ነገር የላቸውም። ሁሉ የሚሰብኩት ስለ ፍቅር ነው፣ ስለ አንድነት ነው። እንደነዚህ አይነት ሰዎች ማጣት ማለት ነው በጣም ከባድ ነገር ነው። በአጠቃላይ በቻላችሁት አቅም ሁለቱ እንዲመለሱ ብትደግፉ፣ እነዚህ ሁለቱ ልጆች አብሮ ሆኖ የቀድሞውን ፍቅራቸውን ቢቀጥሉ እና ከጀርባቸው ያለው እንደ ችግር ደግሞ አቅራቢያቸው ያሉ ሰዎች ችግራቸውን ፈቶ አንድ ላይ ቢሆኑ የተሻለ ይሆናል። ብዙ ችግር ሊኖር ይችላል። የተዳረረም ውስጥ ብዙ ችግር ይኖራል። ነገር ግን ችግራቸውን ገፍቶ ማለፍ አለባቸው። ከዚህ በላይም እኮ የሚያጋጥማቸው ነገር ሊመጣ ይችላል ከዚህ በኋላ። ምክንያቱም አሁን ገና ፍቅረኛሞች ናቸው፣ ወደ ትዳር ዓለም አልገቡም። ወደ ትዳር ዓለም ገብቶ ደግሞ ልጅ አለ፣ ብዙ ብዙ ነገር ስላለ ያን ሁሉ አላዩም። እንግዲህ እነዚህ ሁለቱ ልጆች ያን ሲያዩ ደግሞ በጣም ከባድ ነገሩን አሁን ስላላዩት ነው እነሱ። ያ ደግሞ እንዳለ አስቦ ይችን እንደ ቀላል ነገር አይቶ አልፎ ከሁለቱም አልፎ ሶስት ሆኖ እንድናያቸው ተስፋ ነበረን። አሁንም ግን ጊዜ አለ፣ እነዚህን ሁለቱ ልጆች ለማስታረቅ ለማስማማት ጊዜ አለ። ያው ሁላችንም በተቻለን አቅም እነዚህ ሁለቱ ልጆች ደግፈን ብንመልሳቸው ቢታረቁ ደስ ይለናል። በአጠቃላይ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በሌላ ቪዲዮ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ። ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ ውድ የፍራቲው ቤተሰቦች። በጣም የሚያሳዝን መረጃ ነው ይዘንላችሁ የመጣ ነው። እስካሁን ማመን አልቻልንም እንደራሳችንም። ብዙዎቹም ይሄን ነገር ሰምቶ ማመን ከብዷቸው ነው ያለው። በዚሁ በዩቲዩብ መንደር ላይ የምናቃቸው ጥንዶች ፍቅረኛሞች በዩቲዩብ መንደር ላይ በጣም ብዙ ተመልካች አላቸው። ዩቲዩብን ከከፈቱ ጀምሮ ወደ 19,353,446 ቪው አላቸው። ሰብስክራይበራቸው ደግሞ ወደ 146k ወይም ደግሞ 46,000 ነው። እነዚህ ሁለት እንዶች እንግዲህ እዚህ ዩቲዩብ ላይ ከመጡ አንድ አመት ከስድስት ወር ነው። ፍቅርም የጀመሩት አንድ አመት ከስድስት ወር ሆናቸው ነው ያለው። ከዚህ ቀደም አንደኛ አመታቸውን ቀለበት አድርጎ አክብሮ ነው ያሉት። ከዚህ ቀደም ያው እነዚህን ሁለቱን ጥንዶች ፕራንክ ሲሰሩ እናውቃቸዋለን። የተለያየ ቻሌንጅ ቪዲዮዎችን ሲሰሩ እንመለከታቸዋለን። ነገር ግን ያሁኑ ፕራንክ እንዳልሆነ ተናግራ ነው ያለችው። እነዚህ ሁለቱ ጥንዶች እንግዲህ ፋኒና ሳምሪ ናቸው። ለማመን የሚከብድ ነው። በጣም የሚያሳዝን ልብ የሚነካ ነገር ነው። ካሁን በኋላ በፍቅር እንደማይቀጥሉ ተናግራ ነው ያለችው። በምን ምክንያት እንደተጣሉ ወይም ደግሞ ፍቅራቸው ለምን መቆም እንደቻለ ምንም የተናገረችው ነገር የለም። ነገር ግን በዩቲዩብ ላይ ስንመለከታቸው በጣም እንደሚዋደዱ በጣም ሳቂታ ናቸው። የሚለያዩ አይመስሉም። ግን አሁን ካሜራ ፊት ነው እንጂ እንደዚህ ፍቅራችን ያለው ከኋላ ብዙ ችግር ነበረብን። ይህንንም ደግሞ በተለያየ ጊዜ ልንፈታ ሞክረን ነበረ። ይሄ ችግር ሊፈታ ስላልቻለ አሁን ወደ መለያየት ወስነን ያለው ብላ ነው የተናገረችው። ፈጣሪ አንድ ላይ ያጣብቃል ፈጣሪም ደግሞ ይለያል የሚል ሀሳብ ነው ያለው የዚህ ቪዲዮ ሀሳብ። እግዚአብሔር ሲፈቅድ አብረ ትኖራለ፣ እግዚአብሔር ሳይፈቅድ ደግሞ ትለያያለ ነው ሀሳቧ። እዚህ ዩቲዩብ ላይ ስንገባ ፖለቲካው ምኑ አለ፣ እሱን ማየት የማይፈልጉ ብዙ ሰዎች አሉ። ግን ወደዛ ደግሞ ስንገባ የሚያዝናኑ ሰዎች እናገኛቸዋለን። አሁን እንግዲህ እነዚህ ሁለቱ ልጆች እዚህ ዩቲዩብ መንደር ላይ ከመጡ በኋላ ወይም ደግሞ ኢንስታግራሙ ላይ ከመጡ በኋላ በጣም ለብዙ ሰዎች ምሳሌ ሆኖ ነው ያሉት። እነሱን ተከትሎ ልክ እንደነሱ የሚሰሩ ልጆች መጥቶ ነው ያሉት። ለምሳሌ እንደነ ሃኒ
ማሪ የሚባሉ ሚካስና ሉዋም የሚባል እንዲሁም ሰብለና በዛብ የሚባል ዩቲዩብ ቻናል ላይ በቀበቀ ብሎ ነው ያሉት። እነዚህ ሁሉ እንግዲህ ከነዚህ ሁለቱ ጥንዶች በመመልከት ከነሱ ቀጥሎ እንግዲህ ወደ ዩቲዩብ መንደር መጥቶ በፍቅር ወይም ደግሞ ጥንዶ ነው እዚህ ዩቲዩብ መንደር ላይ እየሰሩ ያሉ ሰዎች ናቸው። ነገር ግን ደግሞ ብዙ ተከታይ ያላቸው ቪዲዮን ለቆ እንኳን 24 ሰዓት ሳይሞላ ብዙ ተመልካች ያላቸው ሰብስክራይበራቸው በአንድ ውስጥ እነሱ ከተገናኙ በኋላ ወደ 146000 ተከታዮች አግኝቶ ነው ያሉት። ይሄ ደግሞ ብዙ ሰው እንደሚወዳቸው ብዙ ሰው እንደሚከተላቸው ያመለክተናል። እነዚህ ሰዎች እንግዲህ አሁን ተለያዩ ሲባል ለማመን ይከብዳል። እስካሁን ድረሰኛ ማመን አልቻልንም። ነገር ግን በቤተሰብ ደረጃም ለፈታ ሞክረን ነበር። ችግራችንን ቤተሰቦቻችንም ሊፈቱልን አልቻሉም። አሁን ግን ወደ መለያየት ወስነናል። እሱም በሚሆነው መንገድ እኔም በሚሆነኝ መንገድ ብሎ ነው ያሉት። ፕራንክ ነው እየመሰለኝ ያለው። አሁን ነገ ሌላ ቪዲዮ ሰርታ በቃ ጉዳራኳችሁ እኮ ፕራንክ እኮ ነው የምትለኝም እየመሰለኝ ነው ያለው እስካሁን ድረስ።